እግዚአብሔር የተባረከ የሆን መጽሐፍ ቅዱስ የያዛችሁ አንደኛ ሳሙኤል ምዕራፍ 15 እናወጣለን አንደኛ ሳሙኤል ምዕራፍ 15 ቁመን እናንበበው ከቁጥር 22 ከቁጥር 21 አንደኛ ሳሙኤል ምዕራፍ 15 ቁጥር 21 ከቁጥር 22 ሳሙኤልም በውኑ እግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋል እነው መታዘዝ ከመስዋዕት ማዳመጥም ከአውራ በግስብ ከማቅረብ ይበልጣል አመፃኝናትና እንደመዋርት እና ልከኝነት ጣዖትን ተራፊ እንደማምለክ ነው የእግዚአብሔርን ቃል ንቀሃል እግዚአብሔር ንጉስ እንዳትሆን እናቅህ አለው እግዚአብሔር አምላካችን ሆይ ይህን ቅዱስ ቃልን ከፍተናልና በናዝሬቱ በጌታ በኢየሱስ ክርስቶስም ስም ቅዱሱ መንፈስህ በመካከላችን እየተመላለሰ ያስተምረን እግዚአብሔር ሆይ ምናልባት ለሳኦል ምን ነው ምናወራው ነገር ግን ጌታ እግዚአብሔር ወደ ራሳችን ህይወት እንድንመለከት የዘላለም አምላክ እግዚአብሔር ሆይ የሚያግዝና የሚረዳው ጸጋህ በእያንዳንዳችን ላይ እለት እንዲገለጥ በልባችንም እግዚአብሔር አንተን እንድንቀድስ ከአንተ ጋር ፈጥነ እንድንስማማ እንድትረዳን እንለመንሃለን በነገር ሁሉ ስምህ ይባረክ ቃልህ በሕይወታችን ላይ የከበደ ይሁን እግዚአብሔር ትልቅ ስፍራ እየኖረው የመታዘዘንም ጸጋ ዕለት ዕለት ጨምርልን በጌታ በክርስቶስ ኢየሱስ ስም አሜን እንቀመጣለን ይህን ክፍል በዚህ ሳምንት እግዚአብሔር በልቤ በተለይ ስለ የሚለው ሀሳብ በጣም በልቤ ሳሰባስበው የከረመ ነው ስለዚህ ወደዚህ ሀሳብ እንግዲህ የእግዚአብሔር ሀሳብ በዚህ ውስጥ አለበት ብዬ ይህን ቃል ላካፍላችሁ ሞከርኩ በዚህ ክፍል ላይ ይህን ያነበብነውን ቃል ስንመለከት ሳሙኤል ወደ ሳኦል መጥቶ ይህንን ቃል ከመናገሩ በፊት እግዚአብሔርን የእግዚአብሔር ቃል በመስማት ደስ እንደሚለው የእግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን እነሆ መታዘዝ ከመስዋዕት ማድመጥም ካወራ በግስብ ከማቅረብ ይበልጣል ብሎ ይህንን ቃል ወደ ሳኦል ከማምጣቱ በፊት ይህን የግሳጼ ቃል ነው ቃል ይሄ ቃል በጣም ግሳጼ በውስጡ ያለበት ቃል ነው እግዚአብሔር ይህንን ቃል ወደ ሳኦል ከመላኩ በፊት እግዚአብሔር ለሳኦል ቀደም ብሎ ግን በብዙ መልኩ ሊያደርግ የሚገባውን ነገር እንዲያደርግ በትጋት እግዚአብሔር የሚያስፈልገውን ነገር ሁሉ ሰጥቶታል እግዚአብሔር የሚያስፈልገውን ጸጋ ሳይሰጥ እግዚአብሔር የሚያስፈልገውን ጉልበት ሳይሰጥ አንድ ነገር አድርጉ ብሎ እግዚአብሔር አይጠይቅም ስለዚህ እግዚአብሔር ይህንን ቃል ለሳኦል ከመላኩ በፊት ለሳኦል የሚያስፈልገውን ነገር ሁሉ ሰቶታል። መስጠት ብቻ አይደለም ሳኦል ራሱ ወደ መንግስት የመጣበት ዋና አላማና አጀንዳ ለዚህ ፐርፐስ ለዚህ አላማ እንደሆነ ያውቃል እግዚአብሔር አንተን የጠራው የቀባው ለዚህ አላማ ነው ብሎ ተናግሮታል ስለዚህ ያንን ደግሞ የሚያስፈጽምበትንም ጸጋ ሰጥቶታል ነገር ግን የእግዚአብሔርን ቃል ወደ ልቡ አስገብቶ በተሰጠው አጀንዳ ላይ ባለመኖሩ በመጨረሻ ላይ የዚህ የግሳጼ ቃል ወደ ሳኦል በሳሙኤል በኩል መጣ ቁጥር አንድ ላይ ስናይ በህዝቡ በእስራኤል ላይ ንጉሥ እንድትሆን ቀባው እቀባ ዘንድ እግዚአብሔር ላከኝ ይላል የሳኦልን ማንነት ብንመለከት ሳኦል ለእንደዚህ ነገር የሚበቃ ሆኖ አይደለም ግን እግዚአብሔር እንዲሁም በሌላ ቦታ ላይ ሲናገር በአይነት ዘንድ አንተ በጣም ታናሽ ሆነ ሳለህ እኔ እግዚአብሔር ግን አንተን ለመንግስት አበቃው አለ ለዚህ ቦታ የምትበቃ ሰው አይደለም ግን እኔ በጸጋ እኔ በቸርነቴ ግን አንተን ከዚያ ሁሉ አነሳውህ ለዚህ ዓላማና ፐርፐስ ጠራው ስለዚህ ምን አደረኩ ቀባው ብሎ እግዚአብሔር ቃል ይናገራል ያ የመቀባት ጉልበት ነገር ምንን ይዞለት ለሳኦል ይመጣል የመንግስትን የመግዛትን የመዋጋትን እንዲሁም በእግዚአብሔር ፊት የቅባት ተቀባይነትን ለሳሙኤል ለማ ለሳል አምጥቶለታል ለሳሙኤል ለሳውል የተሰጠው ፕሪቪሌጅ ለሌሎች የተሰጠ አይደለም ምክንያቱም እግዚአብሔር አንድ ነገር አሳይመንት ሲሰጥ ከአሳይመንቱ ጋራ ያን አሳይመንት የምንወጣበትን እና ሁኔታ እግዚአብሔር በጠገቡ አብሮ ያስቀምጣል ያንን አስቀምጦ ነው እግዚአብሔር አንድ ነገር ፈጽምልኝ አደርግልኝ ብሎ የሚናገረው እንጂ ከራሳችን በጉልበት ተነስተን የምናረገው ነገር አንድም ነገር ሊኖር አይችልም ያ ከሆነ ክብሩን መልሰን እኛው ራሳችንን እንዲህ አደረግኩት ብለን የምንለው ግን በእርሱ በእግዚአብሔር ጸጋ እንዳደረግነው ከተረዳን መልሰን የምናከብረውና ግብሩን ግሎሪውን የምናመጣው ለራሱ ለእግዚአብሔር ነው ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ስድስት አንድ ላይ አብረን እየሰራን የእግዚአብሔር ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን ጸጋውን በከንቱ እንዳትቀበሉ ጸጋውን በቃ ባዶ እንዳታደርጉት እግዚአብሔር በእያንዳንዳችን ላይ የሚያስቀምጠው ጸጋ ለዓላማና ለፐርፐስ ነው ለፈቃዱ ነው ያንን ፈቃድ እንድናደረግ የሚያስችለን ነው በመከራ ውስጥ ቢሆን ያንን በጸጋ ብዛት የምናልፍበት እንድንሆን መታዘዝ ቢሆን በጸጋው ጉልበት ማድረግ እንድንችል በቅድስና መኖር ቢሆን በጸጋው ጉልበት መኖር እንድንችል ኃጢአተኝነትን አለማዊነትን ክደን እንድመኖር እንድንችል ጸጋውን ስላፈሰሰልን ነው ስለዚህ የእግዚአብሔርን ጸጋ ከንቱ እንዳታደርጉት ጸጋው መቶ ግን ያንን ነገር ፕራክቲስ በህይወታችሁ ካላደረጋችሁት ጸጋው ምንሆኗል ዋጋ የለውም ግን ፈስቷል በእናንተ ለሳኦልም እንደዚሁ ነው በህዝቡ መካከል ንጉሥ ዘንድ ቀባው ለየ ስለዚህ ጳውሎስ አብረን እየሰራን እግዚአብሔር ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን ካላል ቁጥር ሶስት ላይ ሚላል አገልግሎታችን እንዳይነቀፍ በአንዳሽ መሰናክል ምክንያት ከቶ አንሰጥም ይ ጸጋው ባጠገባችን አለ ተመልከቱ አገልግሎታችን እንዳይነቀፍ አንዳሽ ማሰናከያ ምክንያት አንሰጥም ብዙ ጊዜ ምክንያት እንሰጣለን ምክንያቶች አሉን ይሄንን ነገር ማድረግ የማልችለው በዚህ ምክንያት ነው ወይ በዚያ ምክንያት ነው ብለን የምንለው ነገር አለ ነገር ግን እግዚአብሔር ያንን ጸጋ ሲሰጥ ከምክንያታችን በላይ መሄድ እንድንችል የሚሰጥ አቅም እግዚአብሔር ስለሰጠን ነው አያችሁ አገልግሎታችን እንዳይነቀፍ አገልግሎታችን በጸጋው ውስጥ ነው ነውና እንዳይነቀፍ ሌሎች በሌላ ነገር ጣት እንዳይዘረጉ ወይም ደግሞ ለእግዚአብሔር ዓላማ አጀንዳ እንቅፋት እንዳንሆን ምክንያት አንሰጥም ለምን ጸጋ ተሰጥቷላ ብሎ ይናገራል ለዚህ ነው ስለዚህ በዚህ ላይ ቅባቱ ተሰጠው ጸጋው ተሰጠው የእግዚአብሔርን አጀንዳ እንዲፈጽም ጥሪ አደረገለት ስለዚህ ቁጥር ሁለት ላይ ሰራዊት ጌታ እግዚአብሔር እንዲህ የሰራዊት ጌታ እግዚአብሔር እንዲህ እስራኤል ከግብፅ በወጣ ጊዜ አማልቅያን በመንገድ እየተቃወመ ያደረገበትን እበቀላለሁ አሁንም ሄደ አማልቃን ምታ ያላቸውን ሁሉ ፈጽማ አጥፋ አትማራቸው ወንዱን ሴቱን ብላቴናውን ህፃኑን በሬውን በጉን ግመሉን አህያውን ሁሉ ምን አድርግ ግደል አንተ የተጠራኸው ለየትኛው ዓለማ ነው ለዚህ ዓላማ ነው ብሎ እግዚአብሔር ግልጽና ክሊር የሆነ ምንም የማያሻማ ስራ ሰጠው ጥሪ ሰጠው ለምን እንደው እግዚአብሔር በማልቃውን ላይ እንዲህ አይነት ውሳኔ የወሰነው በመጨረሻ ላይ እናየዋለን እግዚአብሔር እነዚህን ሁሉ ወንዱን ሴቱን ህፃኑን ሽማግሌውን ከብቱን ያለውን ሁሉ አንድ ሰጥተህ ስቀር አጥፋ ብሎ እግዚአብሔር ሳሙኤል ማን ነው አመጣው እግዚአብሔር ለምን እንዳለ ዘ ዳግም 25 ላይ በጣም ፈራፍሬ ዛርጎ ይናገራል ግድ ታሪኩ ከዘ ሰዓት 17 ጋር የሚያያዝ ነው ግን የ25 ቱን ብቻ ላይ ዘ ዳግም ከግብጽ በወጣችሁ ጊዜ አማልቃውን በመንገድ ላይ ያደረገብህን አስ ከግብጽ በወጣችሁ ጊዜ አማልቅ በመንገድ ላይ ያደረገብህን አስብ በመንገድ ላይ እንደ ተቃወመ አንተም አንተም ተስነው ሳለህ ካንተ በኋላ ደክመው የነበሩትን ሁሉ እንደመታ እግዚአብሔርን አልፈራም ስለዚህ አምላክን እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ከሚከብ ጠላቶች ሁሉ አምላክን እግዚአብሔር ባሳረፈ ጊዜ አማልቃውንን ዝክር ስሙን ከሰማይ በታች አጥፋው ይላል አትርሳ እግዚአብሔር ይሄንን ቃል አዟል ይሄ ቃል መጀመሪያ በ ዘጻት 17 ላይ ነው የመጀመሪያው እስራኤል ሰልፍ የገጠመው አማልቃዋን ነው ከየት ከግብጽ ወጥቶ እግዚአብሔር ወደሚሰጠው ተስፋ ምድር ሲሄድ በመንገድ ላይ የመጀመሪያው ተቃዋሚ አማልቃውያን እና ያን ጊዜ ግን የነበረው ሰልፍ ትንሽ ከመንገድ ሸሸሽ አማልቃዋንን ሸሸት ነው? ገሸሽ አድርጎ ለማለፍ እንጂ አማልቃውያንን ለአንዴም ለመጨረሻም ለማጥፋት አቅም የላቸው ጉልበቱም የላቸው እግዚአብሔር ከሰው አቅም ጋራም አብሮ የሚሰራበት ዘመን አለው ብቻውን እግዚአብሔር ታምራት እንደሚሰራ አውቃለሁ ይላል ቃሉ እግዚአብሔር ግን አንዳንድ ጊዜ ከሰዎች ጋራ መስራት ሲፈልግ ሙላት ጉልበታችን ማቾር ሊሆን እስከሚሆንበት ሰዓት ድረስ እግዚአብሔር ይጠብቃል እስከዚያ ድረስ ግን ጠላቶችን ገሸሽ አድርጎ እግዚአብሔር ያሳልፋል ስለዚህ ምንድን ነው እስራኤል ገና ቴና ነው ከግብፅ ገና የወጣ ልጅ ነው በብዙ ባህርነት በብዙ ቀንበር የኖረ ህዝብ ነው አሁን ገና ትንፋሽ አይቶ ተንፍሶ የእግዚአብሔርን ነገር ገና ማጣጣም የጀመረ ህፃን ነው በመንገዱ ሲሄድ ግን አማልክ ያንገጠ ስለዚህ እግዚአብሔርና እስራኤል ተዋጉ እያሱ ሲዋጋ ሙሴ እጆቹም ቀኝ አንስቶ ሆሮንና አሮን ግራናቀኝ ደግፎት እጁ ሲነሳ እስራኤል ያሸንፋል ደግሞ እጁ ሲወርድ አማልቃውያን ያሸንፋል ነገሩ ዋናው ነገር የአማልቃውያን ሰልፍ በመንፈሳዊ አለም ያለ ሰልፍ ነው ይሄ በሥጋ የሚታየው የዛ ነጸብራቅ ነው ወገኖች ይሄ ሰልፍ ደግሞ ዛሬን እናንተ እስካለንበት ድረስ ይመጣል ሱ ስለዚህ ምን ያደርግ ነበር እጁን ሲያነሳ ወደ እግዚአብሔር ሰፉ ይበተል እጁን ሲያወርድ ደግሞ ይጠቃሉ ግን እንደዚህ አድርጎ እግዚአብሔር አሳለፋቸው ያንን መንገድ አላጠፏቸውም ግን በድል ለትንሽ ጊዜ ያሸንፏቸው ሄዱ ግን አላቸው ለልጅ ልጃችሁ የማልቃውን ያደረጉትን ነገር እንዳትረሱ ጊዜ ይመጣል አሁን አይደለም አንተ አሁን ብርቱ አይደለም አልጠነከርክም ማችሁን ላራክም ያንን ቻሌንጅ ፌስ ማድረግ አትችልም ታውቃላችሁ እግዚአብሔር እያንዳንዳችን ጠላቶቻችን እንኳን መቼ ፌስ ማድረግ እንዳለብን እግዚአብሔር ያውቃል አንዳንድ ጊዜ ያልሆነ ጊዜ በወነ የተነሰን የሚሆን ነገር አይደለም ራሱ ጊዜውን የሚወሰጥ እግዚአብሔር ስለዚህ ያንን ጊዜ ጠበቀላቸው እንዳትረሳ አላቸው አንድ ህፃን ስለሆነ በመንገድ ላይ ስላሰናክለ የደከመውን የዛለውን ጉልበቱ የደከመውን ከኋላ ሄዶ ስላጠቃ አማልቃዋን ኦልሞስት ዳር ኦፖርቹኒስት ጊዜ ሁኔታ አይተው የሚመቱ በደካመ ጊዜ የሚመጡ በተጠቃ ጊዜ የሚያጠፉ ሁኔታን ቫሌት አድርገው መጥተው የሚዋጉ ነገሮች ናቸው ምክንያቱም የደከሙት ኋላ የቀሩትን ሁሉ አጠፋቸው ይላል ግን እግዚአብሔር ባሳረፈህ ጊዜ ዘመን ሲመጣ ሌሎችን ጠላቶች ሁሉ ካጠፋህ በኋላ አማለቃዋን ግን ለዘላለም ለልጅ ልጅ ልጅ ነው የሚለው ኮንቲኒቲ ያለው ነው እነሱን ግን እንድትበቅላቸው አንድ ኦፖርቹኒቲ ስለሆነ በብርታት ጊዜ አይደለም በድካም ጊዜ መጥተው ታክ ያደርጋሉ አንዳንድ ያሸነፍ ናቸው ይህን ነገርስ ነግሸበታለሁ ከእንግዲህ ስ በኋላ ይሄ ነገር አይጥለኝም የምንለው ነገር አለ ግን አንዳንድ የተሰታይም ጉዳይ ነው እግዚአብሔር ግን አንዳንድ ነገሮች አሉ ወል ጊዜ ዓላም አድርገን አትፎከስ አድርገን እስከ መጨረሻው እንድንዋጋቸው እስከ መጨረሻው እንድንሄድባቸው የሚፈልጉ ነገሮች አሉ ያ ማ እንደሆነ በአፕሊኬሽን በኋላ ነገራቸዋል ይህን ነው የሚላቸው አንድ ሱል ሁለተኛ አማልቃውያን ይላል በእግዚአብሔር ዙፋን ላይ እጁን አንስቷል ይላል ምክንያቱም እስራኤል ምን ይላል እግዚአብሔር በኤርሚያስ 17 ላይ የክብሬ ማደሪያ ነው የክብርህ ማደሪያ ይለዋል እስራኤልን የክብርህ ማደሪያ ነው ይላል የእግዚአብሔር ክብር መገለጫ ማደሪያ ስፍራ ነው ይላል አማልቃውያን እጁን በእግዚአብሔር ዙፋን ላይ ስላነሳ ዳይሬክትሊ የማጠላት ነው የእግዚአብሔር ጠላት ነው ያ የእግዚአብሔር ጠላት ስለሆነ የእግዚአብሔርን ክብር ላይ እጁን ስላነሳ በልጅ ልጅ በዘመናት ሁሉ ምን አድርገው አጥፋው ብሎ እግዚአብሔር ያንን ነገር አስቀምጧል ስለዚህ እግዚአብሔር ሳኦልን ለዚህ ሞመንት ነው ያመጣው ወገኖቼ እግዚአብሔር ለምን ይሆን በዚህ ሞመንት ያመጣ እግዚአብሔር እግዚአብሔር ሰዎች እንዳስተማሩት አንድ ጊዜ ጋሽ ዳንኤል ሲናገር እግዚአብሔር ዳቦ ጋጋሪ አይደለም ይህ ዳቦ ሲጋገር አንድ ሞዴል ነው መቶ ሺህ ዳቦ በአንድ አይነት ቅርጽ ይወጣል እግዚአብሔር በእያንዳንዳች ትልቅ የሚሆን ትንሽ እያንዳንዳችን ላይ አጀንዳ ልዩ ነገር አለው ያን የተረዳ ሰው እንዴት የተባረከ ሰው ነው ያን ያወቀ በዚያ በዚያ ያንን ለመኖር የሚታገል ሰው እንዴት የተባረከ ለዚህ ነው አማሳኦልን ያመጣው ስለዚህ ሳኦል ያን ቅባት አግኝቷል ያን ሞገስ አግኝቷል በዙ ፊት ቀብቶታል ከዚህ የተነሳ ሳኦል ሰልፉን ሊጀምር ሲል ገና መለከት ሲነፋ ሁለት መቶ ሺህ ህዝብ በአንድ ጊዜ የተሰበሰቡለት ከይሁዳ አስር ሺህ መጡለት ይላል ለምን መሰላችሁ ኢሳያስ ላይ ሲናገር የእግዚአብሔር መንፈስ እሱ ራሱ ሰብስቧቸዋል የእግዚአብሔር ቅባት ራሱ ምን አድርጓል ምንደማግሪድ ይሰበስባል ያመጣል ያቸው ስለዚህ 2200 ሰራዊት በአንድ ጊዜ ሞደማ በሳኦል ስር መጡና ተሰበሰቡለት ለምን እግዚአብሔር ከሱ ጋራ ነዋ የእግዚአብሔር ቅባት በሱ መካከል አላ እግዚአብሔር ከሱ ጋራ ተገኝቷላ እሱ ምንድነው ምክንያት ነው ምልክት ነው ለእግዚአብሔር አላማና ፈቃድ ስለዚህ ያንን አድርጎ ወደ ሰልፍ ወጣ ነገር ግን ከቁጥር 7 እስከ ዘጠ ላይ ያለውን ነገር ስናይ እንደዚህ ይላል ካማልቃውን ጋር ጦርነት ገጠመ ሳኦልም አማልቃውን አማልቃውን ከኤውላጥ ጀምሮ ግብጽ በግብጽ ፊት እስካለችው እስከ ክሱር ድረስ መታቸው ከዳር እስከ ዳር ማለቱ ነው አማልቃውን በሚገኙበት ሎኬሽን ሁሉ ምን አረጋቸው መታቸው ንጉሥን አጋ አጋግን በህይወት ማረከው ህዝቡን ሁሉ በሴፍ ስለት ፈጽሞ አጠፋቸው ነገር ግን ሳኦልን እና ህዝቡ ለአጋግ የተመረጡትን በጎችና በሬዎች ለሰቡትም ጥጆች ጥቦቶችም ለመልካሞች ሁሉ ራሩላቸው እንጂ ፈጽሞ ሊያጠፏቸው አልወደዱም ነገር ግን ምናምንት የተናቀውን ሁሉ ፈጽመው አጠፉ ሳኦል እግዚአብሔርን ትእዛዝ ሊፈጽም ወጣ ፈጸመ በመጠኑ ግን ያደረገው ምንድን ነው ሙሉ የሆነ ትእዛዝ አለም የፈጸመው ይ መካከል እነዚህ ደካማ የሆኑትን ምናምንት የሆኑትን ለአይን የማይገቡትን እነዚያን ሁሉ ምን ደረገ አጠፋ አይላል ነገር ግን ሁለት ነገር አስቀረ መልካም መልካሞች የሆኑትን የሰቡትን እጆች፣ በሬዎች በጎች የሚያሳሱትን እነዚህን አስቀረ ይላል እነሱ ብቻ አይደለም አጋግንም አስቀረው ይላል በህይወት ያዘው ማድረከው ይላል እግዚአብሔር የሰጠው ትእዛዝ ግልጽ ነው እነዚህን ሁሉ ምን አድርጋቸው ነው አጥፋቸው አንድም እንዳታስቀር ነው ነገር ግን ግማሽ የሆነ ምንድን ነው ትእዛዝ ጥቂቶች እነዚያን ሁሉም ለአይን የማይገቡትን ሁሉ አጠፋና እነዚህን ሁለት ነገሮች ግን አስቀራ ለምን ያስቀራል እነዚህ ነገሮች ምንድን ናቸው የእሱን አቴንሽን ይዘዋል የሚያጓጉ ናቸው የሚስቡ ናቸው እንዴ ሳኦል እኮ ይህንን እያሰብኩ ይህንን ሲዘጋጅ ሳውል እኳ አልኩኝ ለሴቶች አማልቃዋንን ሴቶች አማልቃዋንን ህፃናት አማልቃዋንን ሽማግሌዎች የደካሞችን ቢራራና ቢተው ጨካኝና ወንዶችን ሁሉ ጨርሶ ሌላውን ሁሉ ቢያጠፋ እንደው እግዚአብሔር በቃ አቅም የሌላቸው ራራሁላቸው ቢል ምናልባት እሱም ቢሆን እንኳን የሚያስኬድ አይደለም እንደው እንደ ሰው አይምሮ ነው እሱ ግን ለእነሱም አራራ የራራው ግን ለማን ነው ለሰቡት በጎሽ ነው የራራው አያችሁ ለነዚህ ለበሬዎቹ ነው የራራው ለሽማግሌዎች እኳ አይደለም መራራት የሚባልም ነገር የለውም ግን የራራው ሰልፍሽ ሞቲቭ ነው አንድ ነው ሁለተኛ ነገር አጋገን ምን አደረገው ይላል አጥፋው ነው ያለው ግን አጣ ግን ማርኮ አመጣው ይላል አያችሁ ሳውል ለራሱ ግሎሪፊኬሽን ፈላጊ ሰው ነው እግዚአብሔር ይፈውሰን ወገኖቼ በምናረገው ነገር ሁሉ የእግዚአብሔር ክብር የሚያመጣ ብቻ እንዲሆን መጸለ አለብን እግዚአብሔርም እንዲከብር እኛም እንድንከብር አለለም አብረን እንድንሆን አይመስለኝም ማ እግዚአብሔር ከብርም አላልኩኝም ይህን አልዶም ቴክኖሎ ግን ለምንድን ይዞት የመጣው በዛ ዘመን ምንድን ነበረ ነገስታቶች ድል አድርገው ሲመጡ የማረኩትን ምርኮ ከፊት በኩል እንደ ተማረከ ውርደቱን አስለብሰውት ከፊታቸው ይሄዳል ስለዚህ ምንድን ነው በቃ የሳኦል ምን ምርኮ ሳኦል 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 ይ ዋንቱ ሾ ማዝኖት ያለም ግን ለራሱ ምን ሊሰራበት ነው ለራሱ ምን ሊያደርግበት ክብር ሊያደርግበት ወገኖቼ እግዚአብሔር ንጹህ ለእግዚአብሔር የሆነው የእግዚአብሔር ነው ለእግዚአብሔር ክብር የሆነውን ነገር በተዛዋሪ መንገድ ለእኛ ክብር ስንወስደው አደጋለሁ አጥፋው ነው ያለው ግን እሱ መጣ ከዚያ በኋላ ሳኦል ሁሉን እንደፈጸመ አድርጎ ጠበቀው እግዚአብሔር ግን ለነብዩ ለሳሙኤል መልክ ተናገረው ሳኦል ከመንገዴ የተመልሶ ሳኦል ሁሌ ሳ ሳሙኤል ለሳኦል ያለክስለታል ስለዚህ ተነሳና ሊገናኘው በሚሄድበት ጊዜ በማለዳ አገኘው ሲያገኘው ሳኦል ምን አለ በቃም በቃ በወኔ ቁጥር አስር ላይ እንደዚህ ይል እግዚአብሔር ቃል ሳኦል ከመከተል ተመልሷል ትእዛዜን ሁሉ አልፈጸመም ስላነገስኩ ተጸጸተ ብሎ ወደ ሳሙኤል መጣ ሳሙኤልም ተቆጣ ለዲቱን ሁሉ ወደ እግዚአብሔር ጮኸ ሳሙኤልም በነጋ ሳኦልን ለመገናኘት ማለዳ ሳኦል ወደ ቀርሜሎስ መጣ እነሆ መታሰቢያ አምድ ባቆመ ጊዜ ዞሮ አለፈ ተመልከቱ ምን አቆማ ይላል መታሰቢያ ሃውልት መታሰበ ሃውልት አቆመ ይላል መታሰቢያ ሀውልት የሚቆመው ብዙ ጊዜ ሰዎች ታሪክ ሰርተው ካለፉ በኋላ ለነሱ የሚቆም ታሪክ ነው ሳኦል ግን ኢቭን ሳይሞት እንኳን ለራሱ መታሰቢያ የሚያቆም ሰው አድርጎ ከጨረሰ በኋላ ወደ ጌልጌላ ወረደ የሚል ወሬ ለሳሙኤል ደረሰል ሳሙኤልም ወደ ሳኦል መጣ ሳኦልንም ገና ሲያየው አንተ የእግዚአብሔር የተባረኩን የእግዚአብሔርን ትእዛዝ ፈጽም ያለሁኝ አለው ይላል እግዚአብሔር ግን በሌሊት ለማ ለሳኦል ለሳሙኤል መልእክቱን ነግሮታል አንተ የተባረክ እግዚአብሔር ብርኮይ ትእዛዙን ፈጽም ያለዋል ሳውል ማኑ ሳሙኤል ይህ በጆሮ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለው ይህ የምሰማው የበሬዎች ግሳት የበጎቹ ጩኸት ምንድን ነው የኃጢአትህ የመተላለፍ ፕሩፍ በእጅህ ላይ አለ ይ አንዳንድ ጊዜ እኮ ወገኖቼ እግዚአብሔር ካረዳን ጥፋቱ በፊታችን እያለ ማየትም እንኳን ያቅተና ስለዚህ ምንድን ነው የሚለው አንተ የእግዚአብሔር ብርኮይ ያዘዝከኝን ሁሉ እግዚአብሔር ያዘኝሉ ፈጽም ያለው አለ ነብዩ ይህ የምሰማው ጩኸት ምንድን ነው ፕሩፉ እኮ ይኸው አለ ምንም ሌላ ማስረጃ ለአንተ ማምጣት አያስፈልግም እግዚአብሔር ተናገረ ማለቱም ብቻ ሳይሆን ተጨባጭ የሆነ በእጅህ ውስጥ ያለው ነገር ምንድን ነው ብሎ ይገስጸዋል ይህ ነገር ምንድን ነው ያዕቆብ ላይ ምን እንደሚል ታውቃላችሁ ያዕቆብ አዲስ ኪዳን ላይ ያዕቆብ አምስት ሶስት ላይ ወርቃችሁና ብራችሁ ዝጓል ዝግነቱ ምስክር ይሆንባችኋል ይላል ለእነዚያ ያዕቆብ በዛ ዘመን ለነበሩት ባለጠጎች ነው የሚናገረው የሰራተኞቻችሁን ደሞዝ አልከፈላቸውም የእነሱ ግፍ አለባችሁና ብራችሁና ወርቃችሁ ራሱ ምን አድርጓል ማረጋገጫ ምስክር ሆኖባችኋል ፕሩፍ ነው የተጨበጠ ጨባጭ የሆነ ማስረጃ ነው እንድናሰው እግዚአብሔር ይፈልጋል ለምን ነው ነገሮች ሊሄዱ መሆን ያለባቸው እንደሚሆን ያልሆኑት ብለን ራሳችን ሁሌ ማየት አለበት ግን እንዳደረገ ሰው እንደፈጸመ ሰው ሁሉን ኮምፕሊት እንዳደረገ ሰው ያዘዝከኝን ሁሉ ፈጽም ያለው እነዚህ ምንድን ሳኦል በጣም የሚያሳዝነው ነገር ምን እንዳለ ታውቃላችሁ ህዝቡም ለአምላክ ለእግዚአብሔር ይሰውላቸው ዘንድ መልካሞቹን በጎች በሬዎች አድነዋቸዋል ከማለቃዋንም አምጥታቸዋል የቀሩትንም ፈጽመን አጠፋን አለው ህዝቡ ለማ ለማ ለማን ነው የሚለው እ ለማ ነው የሚለው ለአምላክ ለአምላካችን አለም ለአምላክህ ኦልሞስት ሂዝ አውት ህዝቡ ለአምላክህ ለእግዚአብሔር ሊሰዋ ፈልጎ ያዳናቸው ቅድም አነበብን ነው ሆነ ላይ ሳኦልና ህዝቡ አስቀሯቸው ነው የሚለው አለበት ግን ያ ሳኦልን ከሀላፊነት የሚያሸሸው አይመስለኝም ኮሚሽኑም የተሰጠው ለሳኦል ነው በእሱ ስር ነው ሁሉንም ያስቀመጠው እግዚአብሔር ግን ሳኦል አሁንም ምን አደረገ ሂ ብሌም እኔ አይደለሁም ህዝቡ ለአምላክ ለእግዚአብሔር ሊሰውላት ነው ነው ያስቀምጧቸው ብሎ ይህን መልስ መለሰለት እውሽ ያን ጊዜ ሳኦል ስተቱን አውቆ በደሉን አውቆ በእግዚአብሔር ፊት ቢወርቅ በነቢዩ ፊት ቢወርቅ ምረትን ቢለምን እግዚአብሔር አስበው ይሆናል ነገር ግን ምንድን ያለው አለመታዘዝ የሆነው ነገር በሰዎች ነፍስ ውስጥ ያለ ጉዳይ ነው እዚህ ባለ ነው በሁላችን ያለ ነገር ነው ምናልባት ደረጃው ሊለያይ ይችላል በወድቆ በእግዚአብሔር ፊት ስለ ንስሐ ቢገባይ ባለመታዘዙ ያስበው ይሆናል ግን ምን አደረገ ሽፍት አደረገ ብለ ማድረግ ለአምላክ ለእግዚአብሔር ህዝቡ ሊሰዋቸው ነው አንደኛ ለመሰዋት ነው ያመጣ ነው ብሎ ያንን ይሰጠዋል ያ ብቻ አይደለም ይቀጥልና ደሴም ስተትመንት ደግሞ ቁጥር 19 ላይ ይደግመዋል ምንድን ነው የሚለው ለምርኮ ሳስተ ለምን በእግዚአብሔር ቃል አልሰማህም ብሎ ሲደግሞ ለምንስ በእግዚአብሔር ፊት ክፉ አደረግ ሳኦልም ሳውልን እግዚአብሔርን ቃል ሰምቻለሁ ተመልከቱት የእግዚአብሔርን ቃል ሰምቻለሁ ለዚህ እኮ ነው ምን ያለው እግዚአብሔር እልከኛ ነህ ያለው እስታበር ነህ ያለው ሰምቻለሁ እግዚአብሔር በላከኝ መንገድ ሄጃለሁ የአማልቃን ንጉሥ አጋግን አምጥቻለሁ አማልቃንን ፈጽሜ አጥፍቻለሁ ህዝቡም ግን ለአምላክ ለእግዚአብሔር በጌልገል ያሰዉ ዘንድ ከርሙ የተመረጡን በጎችና በሬዎች ከምርኮ ወሰዱ አለው አንዴ አይደለም ሁለት ጊዜ ፕሮፌት አይ ቲንክ የሳኦል ደ ሞስት ዳርከት ሞመንት እዚ ቁጥር ነው እኔ ሳ የመጨረሻ ጨለማው ጊዜ ለሳኦል ይሄ ሰዓት ነው ነገሮች ሁሉ ሊለወጡ የሚችሉበት ብዙ መንገዶች አሉ እግዚአብሔር ቸር ነው ምረቱ ለዘላለም ነው ነገር ግን ሳኦል ግን ስቲል ሌሎችም ብለም ነው የሚያደረገው ምክንያት ነው የሚሰጠው እሱ ትክክል እንዳደረገ ነው የሚከራከረው የእግዚአብሔርን መልካምነት የእግዚአብሔርን ቸርነት የእግዚአብሔርን በጎነት ግሳጼ ሊሰማ አልቻለም ስለዚህ ቅድም ቁጥር ሁለት ላይ ያለው መጀመሪያ ነበብነው ቃል ተነገረው በውኑ የእግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋል መታዘዝ ከመስዋዕት ማደመት ከአውራ በግስብ ከማቅረብ ይበልጣል ወገኖቼ መታዘዝ ከፍተኛው እግዚአብሔርን የምናመልክበት መንገድ መታዘዝ ነው the ultimate እግዚአብሔርን worship የምናደርግበት ነገር ቢኖር መታዘዝ ነው ከፍ ያለው አምልኮ መታዘዝ ነው ለእግዚአብሔር ከመስዋት ይልቅ መስዋት ምን እንደሆነ ታውቃላችሁ መስዋዕት የበታሽ ነው መስዋት ዝቅተኛ ነው መስዋዕት በመታዘዝ ውስጥ ያልፈጸምነውን ነገር የእግዚአብሔርን ፊት ለመታረቅ የምናመጣው ነገር ነው በጣም ኢንፌሪሪቲ ነው በጣም ትንሽ ነው መስዋት ለብዞቻችን መስዋዕት መሰዋት በጣም ቀላል ነው ይመቻል መታዘዝ ግን ከባድ ነው መታዘዝ ከመስዋዕት ይበልጣል እንዴ ትዝላችሁ እንደሆነ ባለፉት ጥቂት ወራት በፊት ዘልዋዊ ላይ ስለ መስዋዕት ብዙ ተምረናል የእስራኤል ህዝብ የሚቃጠል የተለያየ ደህንነት ምናም መስዋዕቶች ያቀርባሉ እነዚያ መስዋዕቶች ሁሉ የተያዙበት ነገር አለ እግዚአብሔርን እንደ እግዚአብሔርነቱ ስላላከበሩት የተለያየ መስዋዕት ያመጡለታል ስላልታዘዙ በመስዋዕት እግዚአብሔር ፊት መጥተው ይታረቃሉ የመስዋዕት የኃጢአት መስዋዕት ያቀርባሉ የእግዚአብሔር ፊት እንደገና እንዲመለስላቸው በመስዋዕት ይመጣሉ ነገር ግን መታዘዝ ግን የመጨረሻው እግዚአብሔርን ደስ የሚያሰኘው ነገር መታዘዝ ነው መቼም እግዚአብሔርን እንድንታዘዘው ሲፈልግ የእኛን ፖዚሽን ለመቀየር ስለሚፈልግ ነው እንጂ እግዚአብሔር በእኛ መታዘዝ የእሱም ጉድለት ስለሚሞላ አይደለም ይህን መታዘዝ እኛን እግዚአብሔር ወደ ምን ሊያመጣን ሲፈልግ ነው ወደሚቀጥለው ደረጃ ወደሚቀጥለው ከፍታ ሊያሻገረን ሲፈልግ እግዚአብሔር መታዘዝን በሕይወታችን ላይ ያመጣ እሺ ብለን ስንታዘዘው ወደ እግዚአብሔር ክብር ወደ እግዚአብሔር ሙላት ውስጥ እንድንገባ እኛን ሙ ያደረገናል እንጂ በእኛ በመታዘዝ እግዚአብሔር የጎደለውን አንድ ሞላለት እኛን ነው የሚለውጠው መታዘዝ ስለዚህ መስዋዕት የጎደለውን በመታዘዝ የጎደለውን የምናመጣበት ነገር ነው ሳኦል ግን ተመልከቱ ሳኦል ግን ከኃጢአቱ ብዛት አንዱ ምንድን ነው ኢንቴንሽናሊ ነገሩን አድርጎት ለአምላክ ለእግዚአብሔር ምን ለምን እንድንሰዋ ወይል አድርገነዋል ስለዚህ እግዚአብሔር ምን እናደረገዋለን እንሰዋውና ባይ ፓስ እናልፋለን ይህ ነው። ሰርቀው አንድ ሰው እኮ ሰርቆውሰርቅና ለእግዚአብሔር ትንሽ ብራይ ባረገውና አው እብሔ ትንሽ ጨባት ረግለትና አልፋለ ሳሁን ልክ እንደሱ ነው ያለው ለአምላክ ለእግዚአብሔር ሊሰውት ነው ያለው እግዚአብሔር ምንም ነገር ጎሎታ አለም ሰማይ ምድር ሁሉ የራሱ ነው ግን ማንን ሙቭ ለማድረግ ፈልጎ ነው እግዚአብሔር ለዚህ ዓላማ ነው አንተን የጠራው ፐርፐስ አጥፋው ወገኖቼ መታዘዝ አንዱ ጸሎት ርሳችን ይሁን እግዚአብሔር ሆይ አንተን የመታዘዝ ልብ ስጠኝ በሎት ጸሎት ያስፈልገዋል ለምን ነው ተቃላችሁ ዳዊት ራሱ ጸልዋል አቤቱ አለ እግዚአብሔሩ አለ በሽታ መንፈስ ደግፈኝ እሺ የሚል መንፈስ በውስጤ ደግፈኛል ምክንያቱም አለመታዘዝ የጀኔሬሽን ኃጢአት ነው ኢትስ የመጀመሪያው አባታችን አብርሃም ማን ነው አዳም የወደቀበት ኃጢአት ምንድን ነው አለመታዘዝ ነው አይደለም እንዴ በዚያ ጀኔሬሽን ያለ ሁሉ የሚኖር ኃጢአት ነው በሰው ውስጥ ዲ ከማንነታችን ጋር የጠለቀ ነገር ያለው ነገር ነው ቅድም እንዳልኩት ነው ምናልባቸው የአንዳችን ከአንዳችን ይችሉ ይሆናል አመፀኝነትና ለመታዘዝ ግን ሳምሃው ውስጣችን አለ ለዚህ ነው ልንጸል የሚገባው ለዚህ ነው እግዚአብሔር ሆይ የመታዘዝን ፀጋ የመታዘዝን ጉልበት በሽታ መንፈስ ደግፈኝ ብለን እግዚአብሔር ልንለምነው የሚያስፈልገው አዳምና ህዋን ባለመታዝን የወደቁት። ከዚያ በኋላ ጀነሬሽን ሁሉ ያ ነገር በውስጡ አለ ስለዚህ አጥፋ ያለውን ነገር ሳያጠፋ ቀረ እግዚአብሔር ግን የዘመኑ ፍጻሜ ሲደርስ ጌታ ኢየሱስ ክርስቶስ በሮሜ 519 ላይ በአንድ ሰው አለመታዘዝ ይላል በአንድ ሰው አለመታዘዝ ማ አባታችን በአዳም ብዙዎቹ ኃጢአተኞች ሆኑ ይላል እንዲሁም ደግሞ በአንዱ ምን መታዘዝ በማ በናዝሬቱ በኢየሱስ ብዙዎቹ ምን ይሆናሉ ጻድቃን ይሆናሉ ያለመታዘዝን መርገም ከአባታችን ከአዳም ጀምሮ የመጣውን ስር ሰዶው በሰዎች ነፍስ ውስጥ ብዙ ነገር በቀላሉ እንጥላለን ግን የአስማ መንፈስ ግን ሬበለስ በውስጣችን ሲኖር ኖሯል አንድ ብቻ ግን ንጹ የሆነ ዳዊትም ይላል እናቴ በኃጢአት ወለደችን በአመፃ ተጸነትስኩ ይላል ሁላችንም የዛ ነገር አለን ድግሪው ነው እንዳልጓቸው አመፅ የሌለበት ግን ንጹ የሆነ መታዘዙ ምንም አይነት ከኋላ ስትሪንግ የለን ለው አምላኩን እግዚአብሔርን ፕሊዝድ በማድረግ ብቻ የሆነ አምላኬ ወይነ ፈቃድህን ለማድረግ መጡ ይቻለ በሚካተለው መስዋዕት ደስ አልተሰኛል እነሆ ፈቃድ ላደረ መጥቻለሁ ያለ ክርስቶስ ምንም አይነት ከኋላው ብዙ ጊዜ እኮ ስንታዘዝ እግዚአብሔር ፕሮሞት ስለሚያረገን ነው ነው ልጆች ስለሆን ፕሮሞት ያረገናል ይባርከናል ያሳየናል እግዚአብሔር ኢየሱስ ግን ምንድን ያለው አምላኬ ሆይ አንተን ደስ ስላሰኝ መጥቻለ ስለዚህ በአንዱ አለመታዘዝ ሁሉ አጥያተኞች እንደሆኑ በአንዱ በክርስቶስ መታዘዝ በኩል ሁሉ ምን አደረጉ ይላል ጻድቃን ይሆናል ይላል አጥፋ አለው በጀነሬሽን ሁሉ ያለው ከዚህ ጋር ላያይዘው የምፈልገው ነገር ልክ ወደ ክርስቶስም ከመምጣታችን በፊት አለመታዘዝ አለ ከመጣንም በኋላ ግብፅ እስራኤል ከግብፅ ወጥቶ በመንገድ ላይ እንደተቃወመው ሁሉ እኔና እናንተ ያ ሬቬሌስ ድሮም በሕይወታችን በኃይል ይሰራል አሁን ደግሞ ወደ ክርስቶስ ከመጣን በኋላ ልክ እንደ ማለቃውያን እግዚአብሔር ሊያደርሰን ወደሚፈልገው ክብርና ግሎሪ እንዳንሄድ እንዳንታዘዝ ያለመታዘዝ መንፈስ ሁሌ ቻሌንጅ ያደረገናል ፊታችን አማልቅ ካለመታዘዝ ጋር ያያያዙት አለመታዘዝ መንፈስ ሁሌ ምን ያደርጋል ታክ ግን ምን አድርገው አለመታዘዝ ማን ነው በእግዚአብሔር ዙፋን ላይ እጁን አነሳ ነው የሚለው አይደለም እንዴ አርያው ጳውሎስ ለተኛ ቆሮንቶስ ምዕራፍ ላይ የሰው ሃሳብ በእግዚአብሔር እውቀት ላይ ከፍ ያለውን ግሎሪ ወሰደውን በእግዚአብሔር እውቀት ላይ በእግዚአብሔር ዙፋ ላይ ከፍ ያለውን የሰው እውቀት እናፈርሳለን በመታዘዝ ማንን አለመታዘዝ ምን እናደረገዋለን እንበቀለዋለን ልይስ እንበቀለዋለን በመታዘዝ አለመታዘዝን ምን እናደረገዋለን የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ውሎ እናፈርሳለን እግዚአብሔር አንድ ሀሳብ በውስጣችን ያመጣል የእርሱ ሀሳብ የሰው ሀሳብ ደግሞ መቶ ሾክ ይለናል። የእግዚአብሔር ሀሳብ ከፍ ያለውን ነገር እንዳናደርግ ያ ሀሳብ ምን ያደርገናል የእግዚአብሔርን ቦታ ይሟገትብናልእውቀት ከፍ ያለውን ነገር እናፈርሳለን የምናፈርሰው ለክርስቶስ በመታዘዝ ነው ስንታዘዝ አእምሮን ሁሉ እንማርካለን ያኔ ምን ልንል ልንበቀል ተዘጋጅተናል ሳኦል አማልቅያን እንዲበቀል እግዚአብሔር ቀባው እኔና እናንተ በክርስቶስ ኢየሱስ በኩል በአንዱ መታዘዝ የዘላለምን ጽልቅ አግኝተናል አሜን ያ ጸጋ ስጦታ ነገር ግን በዘመናችን ሁሉ ወደ እግዚአብሔር ሙላትና ክብር እንድንመጣ አለመታዘዝ በመንገዳችን አለ ሁ ይመጣል የሚያደረገን ነገር አለ ማንኛችንም የራሴን ማውቀዋል ያንን ግን ልንበቀል ተጠርተናል ነው ሚለው እግዚአብሔር በክርስቶስ የጠራን እግዚአብሔር ያንቅባት የሰጠን እግዚአብሔር ያንን ጸጋ በውስጣችን ያደረገን ይሄ የአንድ ሞመንት ውጊያችን አይደለም የአንድ ሳምንት ጉዳይ አይደለም እስከ መጨረሻው ድረስ አለመታዘዝን እየተበቀልነ ከክብር ወደ ክብር ከኃይል ወደ ኃይል እንድንሄድ እግዚአብሔር ይፈልጋል ወደ እግዚአብሔር ሙላት የማንደርስበት እንዳንደርስ በመንገዳችን የሚያደርገን አለመታዘዝ ወገኔ አለመታዘዝን በአምልኮ መስዋዕት በማቅረብ በተለያየ ነገር እግዚአብሔር ልንሸነግለው አንችልም አንችልም ያ ማለት አምልኮና መስዋዕት ማቅረብ ትክክል ነው አይደለም ማለት ይደለም። አይደለም ግን the ፎርም form of መታዘዝ ነው ያ ደግሞ የሚጀምረው ከየት መሰላችሁ ከአክሽኑ ሳይሆን ከልባት ነው የልባችን ውሳኔ ከሆነ የልባችን ጩኸት ከሆነ እግዚአብሔር በጊዜው የሚያስፈልገውን ጸጋና አቅም እየሰጠ ያንን እንድንሻገረው ያደርገናል ተመልከቱ አማልቃውያንን ከግብፅ እንደወጡ አጥፏቸዋል አላላቸው አይችሉማ አቅም የላቸውማ ግን ዘመን ይመጣል ለእያንዳንዳችንም እግዚአብሔር የሚሰጠን የመታዘዝ እርከን ከማንነታችን በጌታ ከመኖራችን እሱ በሰጠው ጸጋ መጠን ሄሪኳርዳስ ወገኔ መታዘዝ ምንም አይነት ኦፕሽን የሌለው ነገር ጌታ ሆይ ጸጋስኝ እታዘሳለው እግዚአብሔር አቅምን ይሰጣል ታውቃላችሁ አብርሃም እኮ ብዙ እግዚአብሔር ሰዎች በነገራችን ላይ ከመጨረሴ በፊት ሳውል ይህን ሁሉ ካደረገ በኋላ ከብዙ ዘመን በኋላ የሳውልን ህይወት ያጠፉት ማንደሆነ ታውቃላቸሁ የገደለው የመጨረሻው ሰው አማለቃውያን ነው ጦርነቱ ከፍልስጠማያን ጋር ነው የተዋጋው ግን መጨረሻ ላይ ነፍሱ ሊወጣ በደከመበት ሰዓት አንድ አማልቅ ያሆነ መጣ ማና ሀንታ አለው እኔ አማልቃዊ ነኝ አለ በል ውደቅብኝ በላይ ላይ ወደቀበት አጥፎ ያለው ነገር በመጨረሻ እሱ ራሱ ምን አደረገው ሳውልን አጠፋው ወገኔ እግዚአብሔር አጥፉ የሚለን ነገር ለራሳችን ነው ስንታዘዘው እንዳይከተሉን በትውልዳችን ላይ እንዳያልፉ በልጆቻችን ላይ እንዳያልፍ ያንን መንገድ እንድንሄድ እግዚአብሔር ይፈልጋል ስለዚህ ስንታዘዝ በረከት አለ በመስዋዕት የማናገኘውን በረከት በመታዘዝ ውስጥ እናገኘዋለን ወገኖቼ ልንገራችሁ አንዳንድ አይታችሁ እንደሆነ እኔ አንዳንድ ጊዜ አንዳንድ የእግዚአብሔር ሰዎች እግዚአብሔር በሁሉ መንገድ ሲባርካቸው ሳይ ምናልባት ተነስተንኛ ብዙ ነገር በአፋችን ልንል እንችላለን ግን እነሱና እግዚአብሔር ይተዋወቅ ይሆናል እግዚአብሔር የታዘዙት ነገር ይኖር ይሆን የመታዘዝ ጸጋ ይስጠ ለአብርሃም እግዚአብሔር ምን አለው አንድ ልጅህን እንዳልከለከልከኝ አወቅኩኝ ይስሐቅ በመሰዋቱ እግዚአብሔር ምን ያገኛል አይሊሰዋውም አይፈልግም የአዛብ አማልክት አይደለም እግዚአብሔር ሰው ደሚጠጣ ግን ማንም ሙቭ ለማድረግ ነው አብርሃምን ሙቭ ለማድረግ መረጠው እግዚአብሔርን እኔ ደግሞ በራሴ ማልኮልህ የምድር አዛብ ሁሉ የሰማይ ሰራዊት ሁሉ በአንተ ምን ይሆናል የንተ ዘር ይሆናል ወገኖቼ መታዘዝ እንብርታ ያመጠል አዘልሎ ወደ ሌላ ቦታ ጨምራል ይጨምራል ይሰብራል የእግዚአብሔርን ነገር እንድናገኝ ወደፊት ያስገል አለበለዚያ ግን ዙሪት ነው የሚሆነው እንድንታዘዝ ጸጋን ይጨምርልን እግዚአብሔር ስም የተባረከን ቆመን ጸልያለን